በተለየኝ ያረግነው በሳቅ በደስታ እና አብረን ያወቀነ አርቲስት ደረጀ በላይ ይባላለሁ። ድምጻዊ አንደኛ ደረጃ ትምህርት ቤት በመማርበት ጊዜ የወላጆች ቀን ሲከበር ሳተፍ ነበር። ከዛም የሙዚቃ ፍላጎት እየጨመረ በመጣቱ በአካባቢው በሚገኝ በልጅነቴ በኪነት በቀበሌ ወረዳ አውራጃ ምናምን ይያልኩኝ በአካባቢ ይሰራ ነበርኝና በልጅነት እንደጀመረው እና አንደኛ ደረጃ እየተማርኩ ድራም ነበር መጫወት ድራም እየተጫወቱ እንደዛ ነበር። ቀስ ይያልኩ ደግሞ ክራር ቆይቼ ደግሞ ተስፋዬ ወርቅነና እኔ አንድ ላይ ነበር መሰራ ወረዳ ኪነት እና ለመጀመሪያ ደብረ ማርቆስ ሲኒማ የተጫወቱ የዝና የምትል ነበረች እና የዝና አንቺ የዝና ቁታ ደረቤና አልቦሽን አርግና እንዴ በመንገዱ እንደያዝና ታማይዱንስ ነገር ፍቅር ጨብጦኝ በደህነት ጎኔ አንጂቲን በለኝ ያል የዝና አንቺ የዝና ቁታ ደረቤና የዝና አልቦሽን አርግና የዝና እንዴ በመንገዱ እንደያዝና ታማይዱኖት ነገር ፍቅር ጨብጦኝ በደህነት ጎኔ አንጂቲን በላ ይያልኩ ነበር መሰራው በልጅነት ወቅት ይዘና ቆየው። ከዛ ትምህርት ቤትም ምንም ይያልኩ ከዛ ወደ አዲስ አበባ ትምህርታችን ጨርሰን ወደ አዲስ አበባ መጣን። በተለይ አባቴ ደግሞ በያሬድ ሙዚቃ ቤት ምሩቅ ነበርና እንትን ያረጋይ ነበር ይሄ ያነቃቃኛል ተማር ቢለኝም ግን ወደ ሙዚቃው ትንሽ እና ያው ለቀቅስ ያረጋኝ ያው እንደዚህ መጣው። ያው እንግዲህ ደግሞ አዲስ አበባ መጣና ደግሞ ተቀላቀልን ወደ ሙዚቃው ወደ ክለቡ ወደ ማማ ይመጭ ጀመረ እና ሙዚቃ እንደዛ ነው የተጀመረው ከልጅነት ነው። አዎ ክራር በጣም ቆንጆ ነው። በመቻሌ በመጫወቴ ብዙ ነገር ጠቅሞኛል። ብዙ ዘመዎችን ሰራለሁኝ። በብዛት በአንደኛው አልበሜ ግማሽ ወደ 6 ወደ 7 የሚሆኑ ዘመዎች የኔ ስራዎች ናቸው። ሌላው ያበበ መለሰ ስራ ነው 98 ላይ ወጣዋል። ሁለተኛው አልበሜ ላይም ደግሞ ሙሉን ዜማ አንድ ዜማ አበበ ሰርቷ በመለሰ ሌላውን ዜማዎችን እኔ ሰራሁ። ሌላው ደግሞ አስረሳ ሰፋ መሰለ ጌታውን እኔ ሰራሁት። የመጀመሪያው አቀናባሪ በጣም ጥሩ እዚህ ስሜንም እንትን ያደረገልኝ ምትኩ ተፈራ የፍሬም እና ያቀናበር ብዙ የፍሬም ተምሩና ሰርቷ እሱ በደንብ ሰርቶታል እና በደንብ ለነ ላይ ነው የሚለው ስራ ምትኩ ነው ያቀናበረው። ይሄ አበበ መለሰ ስራ ነው። እነዚህ ስራዎች በጣም በቃ ህዝቡ እስካሁን ድረስ እንግዲህ ወደ 19 ብዙ አመት ሊሆን ነው እና ከጥሩ ሰው ጋር መስራት ይሄው። አዎ የኤፍሬም ታምሩን በጣም ወደዋለሁ። በሱ ነው የጀመርኩት። በሱ ባረጋይ ምናምን ነው የጀመርኩት። እኔ ኤፍሬም በጣም ነው የምወደው። አንተ ተስፋ እንዳልሰጠሽ
አመነው ከረሽናነ ልቤን አሳዘንሽ አመነው ከረሽና ልቤን አሳዘንሽ ኦሆ ብትጨክኝበት የመጀመሪያ አልበሜ ሁሉን እንዳመሉ የሚል ነው። 98 ዓመት ምረት ላይ ነው የወጣው። ምትኩ ተፈራን ያቀናበረው ዜማ በመለሰ አስረሳ ሰፋ እንደዚህ ይሰራ ነው እና 98 ላይ ነው የወጣው። ቁጥር 2 2005 ላይ አጀብ ነው የሚል ስራ ሰራው። ፕሮዲውሰር ያረኩት ራሴ ነው ያከፋፈልኩት። 2005 አው ተለቀቀ። ሌላው ደግሞ ከነ ማዲንጎ ጋር ነ ቪዲዮ ታንጉት ቪዲዮ ኮሌክሽን ሚሊኒየም ኮሌክሽን በቃ በሲዲ ወደ አራት ሲዲዎች ሰርተናል። ነ አይሌ ኢየሱስ ግርማ ነግዛቸው ጋር ምን አሁን ብዙ ስራዎች አሉ። ታስብ ሻራለው የሚለው ለነላይ ነው ወይ የሚለው በጣም ይሂዷል። በጣም ያስታውሳሉ። ነኔ ስነጋጠባ ነጋጠባ ሰላንቺ አስባለው ሳስበሻራለው ስጨነቀራለው ስተበባራለው ሰላንቺ አስባለው ለከሎን ሳልበላንቺ ናሰላሰላለው ሳስበሻራለው ስጨነቀራለው ስተበባራለው። ይሄን ስራ የሰራው ዜማ በመለሰ ነው። ቅንብሩም ደግሞ ለኤፍሬም የሰራለት ምትኩ ተፈራ ነው። ያው አበበ ዜማዎች ብዙን ጊዜ ለኤፍሬም ይሰራል። እኔም ደግሞ በልጅነት የምጫወተው ኤፍሬም እንጫወታለሁ እና በቃ ነገሮች ሁሉ ተቀራረቡ እና ወደዛ ይመስለኛል እነዛ ይመስለኛል። እውነት ነው። ቤተሰብ ነን፣ ቤተሰብ ነን፣ አክስታሞች ልጆች ነን፣ በዚህ ቤተሰብ ነን። እሱ በጣም ጎበዝ ደራሲ ነው። በዘመድ በምን በምን እንትን የሚለው ነገር የለም። እኔ ከክፍለ ሀገር ስመጣ ብዙ ፈትኖኛል። ብዙ ወጣ ውረድ እኛ በዛን ሰዓት እንዲሁ በአሁኑ ሰዓት ዲጂታል በአሁኑ ሰዓት አሁን ለሙዚቃ በጣም ቀላል ነገር ነው። ተሎ ራስን ማስተዋወቅ ይቻላል። በዛ ሰዓት ግን በጣም ጎበዝ ዘፋኝ መሆን ያስፈልጋል። ለምን ደራሲ ማመን አለበት፣ ሙዚቃ ቤቱ ማመን አለበት፣ ሁሉ ነገር እና በፊት ሙዚቃ ቤቱ አምኖብሽ ደራሲው አምኖብሽ ምናምን ነው የምትሰሪው። በጣም ፉክክር ያለበት ሰዓት ነበረ። ጥሩ ዘፈን የወጣበት የምንለው በዛ ሰዓት በጣም አሁን የለም ማለት አይደለም፣ ግን ዘመን ተሻጋሪዎች ናቸው በዛ ሰዓት የሰሩት እና በዛ ሰዓት ተፈትነን ነው የሰራ ነው። አበበ በደንብ ቃኝቶኛል፣ ገርቶኛል። ዜማ ሞክር ነበር፣ የበለጠ ደግሞ አሳድጎኛል። አካሄዶች ምኑ ምኑ በጣም በጣም ምርጥ ሰው ነው። አልተፈጠረም ሰው የለሽ ማምሳያ የቁንጅና ጣሪያ የውበት ማሰሪያ። አንዴ ልንለያይ ነው ወይ የሚለውን ስራ እሱ ወደ እስራኤል ሀገር ሊሄድ ነው እና ብዙ ስራዎችን ስንሰራ ቆየን። መጨረሻ አቤ ልንለያይ እኮ ነው እስቲ የሆነ ነገር እንስራ ስለው ፒያሳ ይመስለኛል መኪና ላይ ሆነ ኦኬ አለና ተመለሰ። በቃ ተመለሰና እንደገና ለነለያይ ነውይ ለነለያይ ነውይ ለነለያይ ነውይ ብሎ ጀመረ። እና በጣም የጥበብ ሰው ነው። በጣም በጣም ምርጥ ሰው ነው። በጣም ያው ስሜ አብርሃም አየለ እባላለሁ። ከደሬ ጋር የተዋወቅ ነው ያው በስራ ምክንያት ነው። ከኢንጂነር ፋንታው ጨፎ ቤት ነው የተገናኘን። ከዛ በኋላ ካወቅኩት ጀምሮ ግን በጣም ጀግና ሰው ነው። በጣም ይመስለኛል ያው ዘር አበበ መለሰ ቤተሰቡ ስለሆነ ከሱ የወረሰው ይመስለኛል። በጣም ጀግና የዜማ ደራሲ ነው፣ ግጥም ደራሲ ነው።
እንዳያችሁት ክራሩን እንዴት እንደሚጫወት ብዙ ብዙ ነገሮችን እንዴት እንትን እንዳደረገ ይበለጠ እናንተ ማይታችሁታል። በዛ ላይ ደግሞ በጣም ጥሩ ጸባይ ያለው ሰው ነው። እጅግ በጣም አስተዋይ ነው፣ አርቆ አሳቢ ነውና አሁን እኔም በቃ ከጎን ሆኖ እየረዳኝ ነው ያለው። በአጠቃላይ በጣም ጀግና ሰው ነው ደርዬ። እኔ ስለጫወታለሁ በጣም የወረደ ባህልም እጫወታለሁ። ባህል ዘመናዊም ኤፍሬም ተች ባህል ዘመናዊም እጫወታለሁ። ዘመናዊ እንጫወታለን። አሁን በስቱዲዮ ተሰሙታላችሁ ከኤርሚ ጋር የሰራናቸው እንግዲህ ኤርሚ ጋር ሶስት ቁጥር ሶስት አልበማችንን እየተዘጋጀን ነው እና በጣም ምርጥ ነገሮችን እየሰራን ነው። በጣም አሁን ደግሞ ለየት ባለ ሁሉንም የሚያካትት ከገጠር እስከ ከተማ የሚያካትት ሶስተኛ አልበሜ ከኤርሚ ጋር እንግዲህ እያስኬድ ነው ነው። ጋሽ ኢሳቅ ባንጃው በጣም የረዱና ግማሹ የተወሰነውን እሳቸው ላይ እየሰራው ነው። በቃ ከተለያዩ ደራሲ ማን ነው አቀናባሪዎች ጋር ሆነን ምርጥ የሆነ ነገር ለማቅረብ እና ዘመናዊም ደግሞ አለ እዚህ በጣም ባለ ተሰምታላችሁ። ግጥሙ የአስረስ አሰፋ ነው፣ ዜማው የኔ ነው። ሰው ማለት ትርጉም የሚኖረው በሕይወት ሲተጋገፉ ሞኝነት መሆኑን አወኩት ሰው ሞልቶ ከሰው መለያይ ታስፈልግኛለሽ አስፈልግሻል ኤርሚያስ ዳኝ ይባላለሁ። የሙዚቃ አቀናባሪና እንዲሁም የሙዚክ ፕሮዲውሰር ነኝ። እንግዲህ ከደሪ ጋር ቆይቷል ለምንተዋወቀው ደሪ እንደምታውቁት ያው የ90ዎቹ ፈርጥ ነው። በ90ዎቹ በጣም ከሚታወቁ ሰዎች መካከል አንዱ ነው። ቢያንስ 2-3 አልበም አለው ከዚህ በፊት እናቋለን በብዙ ስራዎች ደሪንና ትውውቃችን ያው ቀደም ይላል ከበፊት ነው የምንተዋወቀው። ግን በስራ ደግሞ አሁን ለመጀመሪያ ጊዜ ነው በዚህ በአዲሱ ስራ ውስጥ ሙሉ ስራውን እየሰራውለት ነው የምገኘው እና ቆንጆ ስራዎች ናቸው። በጣም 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 ቆንጆ ስራዎች ናቸው። አዳዲስ ስራዎች ነው እና እስካሁን ከመጣበት ደግሞ ያው የሱ ፍሌቨሮች በእና የፍሬም ታምሮ አይነት ከለር ነበር ከዚህ በፊት የሚታወቀው። አሁን ትንሽ ቀየርም ለማድረግና አዳዲስ ነገሮች ይዘን ለመምጣት ያው እየተዘጋጀን ነው። ቆንጆ ነገሮች እየሰራን ነው። የምትሆንን ለያገኙ
መጤን ተቀብሎ እናጅን ከመሸኘት ለማንም ከማቅመስ የልብን ስሜት እስከማገኝ ድረስ የኔ የምለው ሰው መኖር አልችልም ሆይ ሰው ሁኝ ያለስ ኦኬ በጣም ተዋጋለው በባክኑ ተዋጋለው መከከኑ የምትሆን ሊያገኙ የምትሆን ሊያገኙ እንግዲህ ያው ትንሽ ጠፋ ብሏል ከኢትዮጵያ ህዝብ ትንሽ ቆየት ጠፋ ብሏል አሁን ደግሞ እንደገና እንደ አዲስ ያኛውን በአዲስ ስራ ያው ዳግም ተመልሶ ደግሞ ያው ህዝቡ የሚወደው ነገር ይዞ እንደሚመጣና አሪፍ ነገር ወደፊት ደግሞ ቆንጆ ስራዎች ይዞ ያው ብዙ ትልልቅ መድረኮች ላይ እንዳይሆን እንፈልጋለን እንግዲህ እዚ ስቱዲዮ ላይ አሁን አልበሞችን ከይሳቅ ባንጃው ጋርም እየሰራ ነው እዚህም ኤርሚያስ ጋር እየሰራ ነውና በጣም ብዙ ብዙ ስራዎች እንደው በጥቂቱ ከ40 ከ50 በታች በላይ ስራዎች አሉት እጁ ላይ እና ከነሱ ተመርጠው እንግዲህ ተጨምቆ አዲስ ስራም ይሰራል እንደገና ሙሉ አልበምም እየሰራ ነው ፈጣሪ ደግሞ ለፍጻሜ ያብቃለትና ጥሩ ስራ ይዞ እንደሚመጣ ይሄን ጊዜ ጠፍቶ ስለቆየ እየሰራ ነው የቆየና በጣም ጥሩ የታሸ ምርጥ የሆነ ስራ ይዞ እንደሚመጣ አርግጠኛ ነኝ እኔም በብዛት ስለማቃቸው ማለት ነው ስራዎቹን እኔም እጭክ አርገኝ ነው ማመሰግነው ደውላችሁ አክሮስ ስለጥራችሁ እኔም በጣም ነው ማከብራችሁ ካሜራማኖች አንቺንም ሁሉም ሰራተኞችንም በጣም ነው ማመሰግነው